ሰላም ሰላም ያገሬ ልጆች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በእያላችሁ በሰላማችሁ ዝትበል ወዶችዬ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት እንግዲህ እንደምታውቁት ቆንጆ ላይን የሚያምር ሲበሉትም የሚጣፍጥ ለልጅም ለአዋቂም የሚሆን የድንች እራት ምግብ ነው ይዤ መጣሁ። ለራትም ለምሳም ይሆናል። በተለይ ለራት ለልጆች በጣም ቆንጆ ነው። እንግዲህ እንደምታውቁት ይሄን ድንች እቀቅለዋለሁ። እንግዲህ ይሄን ድንች ግንፍል ነው ማረገው ማለት ይቻላል። ቢያንስ 20% ያለው ማበስለው፣ በደንብ አላበስለውም። ወደ አሰራሩ እንሂድ ውዶች። የመጀመሪያ ድንችን አገነፍላለሁኝ። በደንብ አላበስለውም ብያችኋለሁ። ይሄው አብስዬ አውጥቼዋለሁኝ። ይህን እንግዲህ ልጬ ፈቀፍቀዋለሁ ማለት ነው በመፈቅፈቂያ። ከዛ ጎድጓዳ ሳህን ላይ አድርጌ እንገናኛለን። እንደምታዩት እየፈቀፈቅኩ ነኝ። ውዶችዬ ለኢትዮጵያ አዲስ የሆናችሁ ልጆች እንግዲህ ሰብስክራይብ በማድረግ ተቀላቀሉ። ለልጆች ሞለ ለነብሳዋቂ አሪፍ አሪፍ ምግቦችን ይዤ ቀርባለሁ። ድንች እንደምታዩት ፈቅፍቄ ጨርሻለሁኝ። አሁን የምቀመማቸውን ቅመሞች ጨምራለሁ። 2 ማንኪያ የዳቦ ዱቄት ጨምራለሁኝ። ሁለት ማንኪያ ፍርኖ ዱቄት ጨምራለሁኝ፣ በትልቅ በሻይ ማንኪያ ማለት ነው። ተከታተሉኝ እስከ መጨረሻው ድረስ አብራችሁኝ ቆዩ። ነባሮች እንግዲህ በጣም አመሰግናለሁ ለምትሰጡኝ አስተያየት። አዲሶች ደግሞ ተቀላቀሉኝ፣ ብዙ ነገር ታገኙበታላችሁ። ወርታች ብትወርዱ በጣም ብዙ ቪዲዮዎችን የሰራኋቸውም አሉ፣ እነሱንም ተጠቀሙበት እላለሁ። ጨው ጨምራለሁ። እዚጋ ውዶችዬ ልነግራችሁ የምፈልገው እኔ ልጆች ስላሉ ለልጆች ነው የምሰራ ውዶችዬ፣ ጫጫታ ይቅርታ፣ የልጆች ምግብ ስለሆነ ከልጆች ጋር ነው እየሰራ ያለሁት። ብላክ ፔፐር እጨምራለሁ። እንግዲህ ውዶችዬ ልነግራችሁ የምፈልገው ለትልቅም ለትንሽም ይሆናል። እንግዲህ ለትልቅ ተሆነ ቅመማ ቅመሞችን በደንብ መጨመር ነው። ለትልቅ ሰው ከሆነ ብላክ ፔፐር እና ጨው አትንፈጉት። እኔ እንግዲህ ለልጆች ስለሆነ የተፈጨ ነጭ ሽንኩርት እጨምራለሁ። የተፈጨ ነጭ ሽንኩርት ተለላችሁ፣ እርጥቡንም ቢሆን በደንብ ጭቅጭቅ አድርጋችሁ ማድረግ ትችላላችሁ። አንድ ማንኪያ ስኳር ጨምራለሁ። ለልጆች ስለሆነ እንግዲህ እንዲጣፍጣቸውም እንግዲህ ቆንጆ ምግብ ሆኖ እንዲሰማቸው በማለት ለጣዕም 1 ማንኪያ ስኳር አድርጌያለሁ። 2 እንቁላል አረጋለሁ። እንደምታዩት እንቁላልን እየሰበርኩ እያረኩ ነኝ። በጣም አሪፍ ነው፣ ትወዱታላችሁ። ለራት በጣም ቀለል ያለ ቆንጆ ምግብ ነው። ለትልቅ ሰውም ይሆናል። ለትልቅ ሰው ከሆነ እንደነገርኳችሁ ቅመማ ቅመሞችን ጨምሩበት። እንግዲህ እዚህ ጋ ፕሮሲሞሎና ባዚሊኮ ጨምርበታለሁ። እንግዲህ ይህንን በእጅ ዝም ብዬ ስብርብር እንደምታዩ ነው የምጨምርበት። አልከተፍኩትም፣ ራሱ ዝም ብዬ በእጅ ቡጭቡጭቅ አድርጌ ነው የማረግበት ማለት ነው። ምንም ተከተፈም አልተከተፈ ምንም እንትን የለውም። ጣዕሙም አሪፍ ነው፣ ለአይንም ቆንጆ ስለሆነ አብሬ እኔ በጣም ስለምወደው ለጣዕሙም ቆንጆ ስለሆነ ነው የምጨምርበት። ጣዕሙን ቃናውን ቆንጆ አድርጎ ያመጣዋል፣ ልጆችም ይወዱታል። ውዶች ይህ እስከ መጨረሻው ድረስ ተከታትላችሁ አይታችሁ እንደምትጠቀሙበት ተስፋ አለኝ። እንግዲህ ይህን ተጨማመርኩ በኋላ እንደዚህ ድብልቅልቅ አረገዋለሁኝ። እንደዚህ ድብልቅልቅ አረገዋለሁ ውዶቼ። አሁን እንደዚህ ከደባለኩት በኋላ እንግዲህ እንደምታዩ እንደበላልቀዋለሁ። አሁን እንግዲህ ወደ ቀጣይ ስቴፕ ሄደናል። ትንሽ አንሶኝ 1 ማንኪያ ዱቄት ጨምር ያለው እዚ ጋ እንግዲህ ካነሰ የሚያነሰውን ነገር መጨመር ትችላላችሁ። ጨው ቀምሳችሁ ብላክ ፔፐርም ቀጠላ እንትን ፕሮሲሞሉ እና እንትን እንኳን ይበቃዋለን ያረኩበት። እናንተ ግን መጠናችሁን በቃ እዚ ጋ ቀምሳችሁ መጨመር ያለባችሁ ነገር ትጨምራላችሁ። አሁን እንግዲህ ከጎን እንደምታዩት የዳቦ ዱቄቴን አድርጌ ሰሃን ደግሞ ሌላ ሰሃን ዱቄት ቀዋቀዋ አድርጌ አቅርቤ እንግዲህ እያድቦለቦልኩ ነው ማለት ነው። ድንቼን እዚህ ጋር እንግዲህ ያው
እንዲይዝላችሁ ቆንጆ እንዲሆን እንዲያረግላችሁ በዳቦ ዱቄት ብታረጉ ታሪፍ ነው። በዳቦ ዱቄት እንደዚህ አድርጌ ኳሰርቻለሁ ማለት ነው። ቆንጆ አድርጌ ወደ ባዴላ ሄጃለሁኝ። ዘይት አድርጌ ዘይቴ በጣም ጋም ሲል እንግዲህ እዚህ ጋ አረጋለሁ ማለት ነው ድንቼን። ውዶችዬ አዲስ ከሆናችሁ ሰብስክራይብ ላይክ በማድረግ ተቀላቀሉ። የደውሏ ምልክት ብትነኳት በየቀኑ ምልከው ቪዲዮ ለእናንተ ይደርሳችኋል ብዬ አምናለሁ። እንግዲህ አሁን መጥበስ እንጀምራለን። እዚ ጋ ውዶችዬ ዘይት ማትወዱ ሰዎች ወይም ደግሞ ለልጆች እንዲሆን ዘይት ጥሩ አድምላችሁ የምታስቡ ልጆች በፍሮ መስራት ትችላላችሁ ማለት ነው። ማታላችሁ ምድጃ በምድጃ በፍሮ መስራት ትችላላችሁ። ግን እኔ በዘይት ነው ዛሬ የምጠብሰው። በሁለቱም መስራት ይቻላል። በጣም ቆንጆ ምግብ ነው። እንደምታዩት እንግዲህ ከአምስት ደቂቃ በኋላ እየገለበጥኩት ነኝ። ሶስት አራት ደቂቃ እንደዛ ነው ይፈጅ። ከታችን ተላይ በጣም እንትን ከታች ሶስት ደቂቃ ተላይ የሶስት ደቂቃ ስድስት ደቂቃ ወይም ሰባት ደቂቃ የሚደርስ ምግብ ነው። እንደ ሰዓታችን ያሁን ዘይቴን ቀነስ አድርጌ ቆንጆ አድርጌ እንትን ስላልኩት በጣም ስላልጨመርኩበት ከአምስት ደቂቃ በኋላ ነው የገለበጥኩት። እናንተ እንግዲህ እንደ ሰዓታችሁ ነው። እዚጋ ሰዓታችሁን ቀነስ አድርጋችሁ ቆንጆ አድርጋችሁ ብጠብሱት ነው የሚሻለው፣ ውስጡን በደንብ እንዲበስል ማለት ነው። ለድምፅ ጥራት በጣም ይቅርታል ዛሬ፣ ምክንያቱም ያው የልጆች ምግብ ስለሆነ እነሱም አብረውኝ እየሰሩ እየተንጫጩ ነው ያሉ አብረውኝ እና በጣም ይቅርታ ጠይቃለሁ። ይሄ ውዶችዬ አይታችሁ እንግዲህ ባልበሰለው ላይ መገልበጥ ነው፣ ምንም እንትን የለውም። ይህን እንግዲህ በሳህን እንግዲህ ይህንን ሶፍት በሌላ ሳህን ሶፍት አድርጋችሁ ተስር ማለት ነው ዘይቱን እንዲመጣው ያጣላችሁ። ይሄ ውዶችዬ እንደዚህ ሆኖ ቆንጆ ሆኖ ወጥቷል። አታውት መልኩ ራሱ እንዴት እንደሚያምር። አሁን ቀሪውን በተመሳሳይ መልኩ እንጠብሰዋለን ማለት ነው። ቀሪው እንደዚህ በተመሳሳይ መልኩ እንጠብሰዋለን። ውዶቼ እዚህ ጋር ደግሞ ልነግራችሁ የምፈልገው ነገር በምናገለባበጥበት ጊዜ ዘይት ይይዛል ብላችሁ ዘይት የምጠሉ ልጆች ካላችሁ እዚህ ጋር እንደዚህ ካረጋችሁት በኋላ የስሩ በደንብ እስከሚበስል ድረስ ጠብቁት። በደንብ መብሰሉን የምታውቁት ዳርዳሩ ያሳውቃል። ቆይ ያሳያችኋለሁ። እንደዛ ከበሰለ በኋላ ስትገለብጡት አሪፍ ይሆናል። አያችሁ ዳርዳሩ ማለት አሁን የዚህን ጊዜ ስትገለብጡት ማለት ነው። ከስር ጃ ጨርሶ አለ። ተመልከቱት፣ በደንብ አድርጎ በስሏል ማለት ነው። ሁለተኛ መገለበጥ አያስፈልግም። ይሄኛው ደግሞ እስከሚበስል ድረስ ደቂቃ ይዛችሁ በተመሳሳይ መልኩ ያኛው በበሰለበት ሰዓት ጠብቃችሁ ማውጣት ትችላላችሁ ማለት ነው። ለምን ሁለት ሶስት ጊዜ ስናንገለባብጠው ብዙ ዘይት ይይዛል ብላችሁ ዘይት የምጠሉ ሰዎች ማለት ነው። መያዝ እርግጠኛ ነኝ አይዝም። ስትወጡ በደንብ ስታወጡ በደንብ ማራገፍ እና እንደገና ደግሞ ሶፍት ላይ አድርጋችሁ ማውጣት ነው። ሶፍቱ ራሱ ይመጠዋል። ግን ማንገለባበጥ የማትፈልጉ ሰዎች እንደዚህ ማድረግ ትችላላችሁ። በጣም ቆንጆ ምግብ ነው። ትወዱታላችሁ። የእኔ ልጆች እስከሚበሉ ድረስ እየቸኮሉ ነው። እንግዲህ ላይክ ሰብስክራይብ እንዳትረሱ ውዶች። ጨርሰናል። ይህን ይመስል ነበር። እንደወደዳችሁ ተስፋ አለኝ። እንግዲህ የልጆች ምግብ ነው። ከልጆች ጋር በጫጫታ ነው የሰራሁት። በጣም ይቅርታ። እንግዲህ እነሱ ምግብ ስለሆነ በያላችሁበት በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ዝት ይበል። ላይክ ሰብስክራይብ ማድረግ እንዳትረሱ፣ አስተያየት መጻፍ እንዳትረሱ። ቻው ቻው።